ጉዞ ወደ ጎጃም። ጎጃሜ ይሉኛል ይሉኛል ጎጃሜ። ደረቴን ነፋ ቀብረ ኮራ ዘራ ብዬ አዎ እኔ ግጥር ልጅ ነኝ ብዬ እናገራለሁ። መቀነቷን ታጥቃ ዋንጫ ለቀልቅ ያኛው ሞኙ ታትዬ ምንሽን አሞሽ ነበር ምንሽን አሞሽ ቢዱ ጎጃሜ ቢዱ ጎጃሜ መጫለሽ በለኔ ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እኔ በጣም ደህና ነኝ፣ እናንተ እንዴት ናችሁ? እንግዲህ ዛሬ እንደምትመለከቱት በጠዋት ተነስቼ ጉዞ ወደ ጎጃም ልሄድ ነው። ወደ ጎጃም ደግሞ የሚሄደው እንግዲህ በድንገት በአጋጣሚ ነው እና ይኸው እንግዲህ ውድ ቤተሰቦቼ በመጣሁበት አውቶቡስ ነው የሚሄደው። ጋቢና ተቀምጫለሁ እንደምትመለከቱት። ያው ትዝታ ይኖርባችኋል፣ ማን ሊዞ ሲመጣ ከክፍለ ሀገር ያው መቼ በየትኛውም ነገር ሊመጣ ይችላል አይደለ? በአውቶቡስ ነው፣ በታታ ነው። ስለዚህ በመጣሁበት መኪና እየሄድኩ ነው። ስለዚህ ያው ትንሽ የቤተሰብ ጉዳይ ነው። እግዚአብሔር አምላክ እንግዲህ እኔም ያው በሰላም ግቢ እያላችሁ በኮሜንት ጻፉልኝ። ያለውን ነገር ደግሞ እስከ መጨረሻው ከተከታተላችሁ የምታዩት ይሆናል። ባለፈው ነበር የሄድኩት፣ ትንሽ ቆየት ብያለሁ ከሄድኩኝ። አሁን እንደፈለግን የምንሄድበት ሰዓት አይደለም እንደነገርኳችሁ፣ ግን እስኪ በዛውም ለማንኛውም የአንዳንድ ነገር አሳያችኋለሁ። በጋ ላይ ያልነበር አሁን ክረምት ላይ ማለትም አሁን በጋ ነው፣ ግን እያንዳንዱ ወቅቶች ያላቸው አይደል የራሳቸው። ስለዚህ የጎጃምን መንገድ አብረን እስከ መጨረሻው ድረስ እንኮመኮማለን እና እናንተም እንደው ምን ደረሰች፣ ምን ሆነች፣ እንዴት ሆነች፣ ምን ነካት እያላችሁ እንግዲህ አደራ ተከታተሉኝ፣ በኮሜንትም ጻፉልኝ፣ ላይክ አርጉኝ፣ አበረታቱኝ። አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ረጅም መንገድ በመሀል መንገዶችን አሳያችኋለሁ። ያው ከዚህ ከአዲስ አበባ ጎጃም ድረስ በጣም ሩቅ ነው። ያንን ሁሉ አሳያችኋለሁ ሳይሆን ያው በመሀል አሁን ላይ ምን ለውጥ አለ ማለት ያው አባይ በረሃ ሁሌም እንደተጠበቀ ነው። ግን ደግሞ ያው ወደ ጎጃም ስንደርስ ራሱን ይቻላል። አሁን ወቅቱ ነው እንግዲህ የአዝመራ ወቅት ነው፣ የሚሰበሰብበት ወቅት ነው እና አዝመራውንም እንግዲህ ያሳያችኋለሁ። ዘንድሮ አዝመራው እንዴት ነው? ይዟል አልያዘም? ደርቋል አልደረቀም? ታጭዷል አልታጨደም? ተወቅቷል አልተወቃም? ይህን ሁሉ የምታዩ ይሆናል በመሀል ውድ ቤተሰቦች። እዛ እስከምደርስ ግን እንዳትለዩኝ፣ አብራችሁኝ ሁኑ። አደራ አደራ፣ በኮሜንትም አይዞሽ አለን፣ በሰላም ደርሰሽ በሰላም ተመለሽ ያላችሁ ጻፉልኝ። አበረታቱኝ። ያው ትዝታ ይኖራል። እንኳን እናንተ ሰው ሀገር ላይ ያላችሁ፣ እኔ እንኳን እዚህ አዲስ አበባ ሁኜ ይናፍቀኛል ክፍለ ሀገር። ግን እንዳልኳችሁ ቅድም እንደነገርኳችሁ ያው ቶሎ የምንሄድበት አይደለም። አሁን ላይ ያለው ነገር ያው እናንተም ታውቁታላችሁ፣ እኔም አውቀዋለሁ። እግዚአብሔር አምላክ እንደው የሀገራችን የኢትዮጵያን ሰላም ይመልስልን። ሀገር ሰላም ሲሆን እኔ እንደ እግዚአብሔር ፍቃድ የሚገርማችሁ ጎጃም ብቻ አይደለም ማለት በየቦታው እየሄድኩኝ አካባቢን ማስተዋወቅ ደስ ይለኛል። አንዱ ከአንዱ ምን ልዩነት አለው፣ አንዱ ከአንዱ ምን የተለየ ነገር አለው የሚለውን ግን እንደምታዩት ነው። ከጊዜ ወደ ጊዜ ምንም እየተሻሻለ አይደለም እና ይህን ሁሉ እግዚአብሔር ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ሰላም ስትሆን በየትኛውም ቦታ ተዘዋውረን መስራት የምንችለው እና ሀገር ኢትዮጵያ እንግዲህ ሰላሟ ይብዛ እና እናንተም ደግሞ ትዝታ ይኖራል እያንዳንዱ ነገር ያው መኪና እንደ ድሮ ብዙ መኪና የለም። አሁን ምንድነው የሌለው ያለው ነገር እገታውም ስለበዛ በሱ ምክንያት ብዙ መኪና የለም። ግን እኔ በተቆራራጭ ነው የሚሄደው። በጊዜ ከደረስኩ እንግዲህ ደረስኩኝ፣ ካልደረስኩኝ እስከምደርስበት ድረስ እሄዳለሁ። ያው የሚያስፈሩ መንገዶች እናንተም የምታውቋቸው እኔ የማውቀው ቦታ አለ። እሱን ደግሞ እግዚአብሔር በሰላም ያሳልፍ። ጭንቀት ነው አሁን ብዙ አጋጣሚ ነው እና ሊሄድ ነው ምናምን ስል እንዲህ አንቺ መሞት ፈልገሽ ነው እንዲህ የምትሄጂው ልትሞች ነው እንዲህ አንቀዠቀዥሽ ምናምን ያሉ አሉ። ግን የቤተሰብ ችግር ነው ትንሽ ና ይኸው እናንተም እንዳትጨናነቁ አልነግራችሁም። እናንተ ከእናንተ የምፈልገው ይኸው በሰላም ግቢ ነው።
ቤተሰቦቼ፣ ወዳጆቼ፣ አክባሪዎቼ። ስለዚህ እኔ የእናንተ ቤተሰብ፣ የእናንተ ልጅ፣ የእናንተ እናት። ምክንያቱም እናት ስል ህጻናቶች ይከታተሉኛል፣ የተለያዩ ሰዎች ይከታተሉኛል። የእናንተ እህት፣ የእናንተ እናት፣ የእናንተ እህት ብያለሁ፣ እናትም ብያለሁ። ስለዚህ ውድ ቤተሰቦች፣ የእናንተ ልጅ እኔን እመቤት ካሳ ጉዞ ወደ ጎጃም ደሟለው አበባው ደሟለው አበባ ጎጃሜው ሲገባ ደሟለው ደስ ደስ ደሟለው ደስ ደስ ጎጃም ላይ ስግድ ወይ በለው እንደ ጎጃሞች ወይ በለው እንዳየን እንዳየን እየሄድኩ ነው። ስለዚህ አብራችሁኝ እስከ መጨረሹ ድረስ ተከታተሉ። የትም እንዳትሄዱ መንገዱን እያንዳንዱን ነገር አለፍ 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 እያረኩም ቢሆን አሳያችኋለሁ፣ ሙሉን አሳያችኋለሁ ማለት አይደለም። ቅድምም እንደነገርኳችሁ ግን በመሀል እናንተም ይኸው እንዳትሳቀቁ ደግሞ አሁን እንደዚህ እንትኑ ስለሆነ ወይም እንደረሰች ምናምን ብላችሁ እንዳትሳቀቁ። ብቻ እስከ መጨረሻው ድረስ ካያችሁ ሁሉንም ታውታላችሁ። እንግዲህ ውድ ቤተሰቦቼ አደራ አደራ፣ በተለይ ደግሞ ከወደዳችሁት ትዝታ ያለባችሁ ከወደዳችሁት ላይክ አድርጋችሁ ጀምሩ። እንዲሁም ደግሞ ኮሜንት ላይ አበረታቱኝ። ኮሜንት ላይ እየገባችሁ እያንዳንዳችሁ ሀሳብ መጻፍ ትችላላችሁ፣ ያለ ገደብ በነፃነት ማለት እንዳልኳችሁ። እሱ ሀገር ላይ ያለ ትዝታ በጣም በተለይ ክፍለ ሀገር በጣም ነው የሚናፍቀው ማርያምን። ምክንያቱም የተለያየ ነገር ነው የምንለው፣ በጋ ራሱን የቻለ ክረምት ራሱን የቻለ እና የተለያየ ነገር ስለሆነ አየሩ ንጹህ ነው። በቃ መስኩ ምኑ እኔ ይናፍቀኝ እኔ በጣም ማርያምን እምላችሁ ከምንም በላይ እና ስለዚህ በየትኛውም ክፍለ ሀገር ላይ ማለት ነው፣ በየትኛውም አካባቢ ክፍለ ሀገር ይናፍቃል፣ በራሱ ውበት ነው። ስለዚህ ይህንን የኛ የሆነውን ነገር ደግሞ ማዳበር አለብን፣ ማጉላት አለብን፣ ማሳየት አለብን። ስለዚህ ለማንኛውም እንግዲህ ውድ ቤተሰቦቼ፣ ወዳጆቼ፣ አክባሪዎቼ ጉዞ ወደ ጎጃም ነው። አብራችሁ ተጓዙ፣ ዘና ፈታ በሉ። ስደርስ ደግሞ ያለውን ነገር ታዩታላችሁ። ጉዞ ወደ ውዲቱና ለምለሚቱ የሰጡትን አብቃይ ጎጃም ምድር ነው። ደሟለው አበባው ደሟለው አበባ ጎጃሜው ሲገባ ደሟለው ደስ ደስ ደሟለው ደስ ደስ ጎጃም ላይ ስግድ ወይ በለው እንደ ጎጃሞች ወይ በለው እንዳየን እንዳየን አስቤበት አይደለም። የው አሁን ላይ ያለው ነገር እናንተም እንደምታውቁት በጣም ነው የሚያስፈራው መንገዱ። ደስ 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 ጎጃም ላይ ስንደ ማን ሁሉ አሁን ሁሉ ተበለፈለች። አሁን እንግዲህ እንኩቶ እያነኩቱ ነው። እንኩቶ ማለት የስንዴ እንኩቶ አውድማ ሊያዱ
እና ይሄን ያሸን ነው ምን በለው ኡት አሁን ጨለማ ነው ከምሽት ስንሳ ነው አራሳት ነው አራት አረ ሁለት ደን አራት እዩ ቆይ ነው ልዩስ ኩሊ እዩ አረ ሶስት አራት ወርበይ አራት ሰዓት ነው ማረ አቱ ላይ አርግበት ነው አርግበት አርግበት አራት ነው እርግጥኝ ነው ቆይ አሁን ማጥየት ሲዘን ጦጤፍ ነኝ እንዴ አርግበት ምን ዛሬ በቃል እንግዲህ እዴ በስንት አመት እንኩቶ ሲነኮታየ ነይ ብይ እንኩቶ እንግዲህ ሴቴ በለመለች ምን አረ በላይ እሺ እንኩቶ ነው እንጂ እኮ ስንዴ ቆሎ ነው ስንዴ ቆሎ ማታይን እንኩቶ አዳሚ በልተ በልተ አጣ ስማ ደና ድራሽ ጤፍ እኮ የለውም በቃ ለይወሰ እሪ አልየ ነው ጤፉ አዳር እንዴ ነው አዳር ሸጋ ነው እንዴ ይመቻል አጭዱ እንኩተውን በላችሁት እንዴ ነው አሁን አንኩተን ነው ብለው እንጂ ያደረ ነው ያና ለነ ብለው አንኩተን በቃ እኔ መቁንጣን ይዟችሁ ነው ማታስ ትንሽ ሞከረች አላዛ ይከበር እንዴት ነው አዳር ጥሩ ነው ወይኔ ጤፍ እኮ ስለታለ ይበይልም እናንተ ዝም ብላችሁ ለውርጭ ላይ ተጣጣችሁ ያለ መስሎችሁ ነው ኑት ግን አሁን እንደ ተሰማላችሁ እንደዚህ እናንተ ያላችሁ እዚህ ነው ዛቅ ያረገ ይወስድስ ወላቀ ያለው እህ አተኙ ማለት ነው እህ እየተራ ነው እህ እንጂ እንቅልፍ እንደዚህ አተኙ ማርያም እንቅልፍ ከተኛችሁ ያው የቤት ለውጥ ነው እንጂ ልዩነቱ ልዩነቱ አሁን ውጭ ማደራችሁ እና ቤት ማደራችሁ ነው። ወይኔ ብርድ አለው? አራ ሙቀት ነው ጭሉ እስቦንጅ ፍራሽ ነው ብላል። እና እንዴት ነው እንኩት ሆነን ብለው አሁን የማተው ነው እንደው ይሄ አሁን እናምርቶ አንተ ዝናብ ጀምሮ ነበር አለሊት አተም አልብሾ ምርቱ ይላሉ ወይኔ ውሻ ራስ የኔና ተንጠራሪ ምን አለብሽ በሰፊው ድመይ እት እኔንም ልትለክሰኝ አሁን ለምደኛለች አሁን እኔ እኮ የቤት ታላቅ ነኝ አልኳት እሺ አለች ንከባብር ሰ አረ ችግር የለውም ሌላ ሰው መስለኝ በነገራችን ላይ በጣም ጎበዝ ናት ከንዱና ና እንዴ ምንድን ነው ተሸፈፍን ቀና በል እንጂ ምን ነው ምን ነው ወይ አይ ገበሬ ኑሮ አፈር ልብላ ግን አሪፍ ነው አክ ገበሬ ኑሮ አይ ወታቱ ተጓሮ ነው ያ እሸቱ ተጓሩ ተማሳ ተማሊ አይ እንደዚህ እኮ አሁን ያለው ነገር ስቃዩ እንዴ እኮ ብዙ ሰው የሚያቀ የክፍለ ሀገር ልጅ ነው እንጂ የሚያቀ አሁን ከተማው እንደዚህ ጭር ለተኛ ምትል ከተማ ዘንቀልጥ ያፈነ ነው ነው የት ያቀል አሁን አየት መቅ ሰውነት ያዴ በዴ በለ አረ ጭራሽ እንዲህ ጠዋት ነው የማተውን እንኩቶ አሁን አብረን እንበለዋለን ማታ ያያችሁት የማተውን እንኩቶ አለ አሁን ነግቶ ነው ስማ ንፋስ ኩይልም በምንድን ነው የምናመርተው አሁን ንፋስ ከሌለ ግን ከባድ ነው ምን ጠፍቶች አንተ አረ ወይኔ ዛሬ በጠዋቱ አይደለም ሚሞሪ እንደዚህ ፈልገል ታይ ነው አረ አይገኝም አትልፉ አረክ እክ ምን ምን ነው አንተ እቻ ነው ተወደደችው አፈር ልብላልሽ ክሪ ያረገብን እ ውይ እስለቀቀብን አው አሁን ልጅ ለቀቀኝ አይዞ ጎበዝ ልጅ ካልሆነማ አይንን እንትን ይላል አውዱ አንኩቱት እንብላ
አንተ ማርያም ስጩን ያደረችው አይስ ደህና ነሽ? እኔ ቆንጆ እንደምን ነሽ? ወልደሻል? ወተት እንድታጠጪኝ እሺ? አትጓገማ የኔ ዘንካታ እንግዲህ ቤተሰቦቻችን ልጇን ፈልጋ ነው። ቆይ እናልዋለን። አንቺ እና ልጅሽን ጥለሽ እንዴት ታድሪያለሽ? አንቺ ጋጥ እኮ ነው ያድርሽ። ማታ እንደዚያ ነው። ውይ አልበሰለም። አንተ ማታ እኮ በደንብ አይታይም። እስኪ አሁን ልቅረጽ። አልበሰለም። በቃ በበጋ እኮ እንትን እንዲህ ነው። ቁርስ ራሱ ቤት ብዙ አትበሉ አይደል? እንኩቶችን ትበላላችሁ፣ ጠላችን ትዠብጣላችሁ። እናቴ በቃ ከብቶች ምግብ እኔና አንተ ላሚት ማክበር ናት። ምን ሆነ ነው ወይ አምሮባታል እኮ ማለት አይደል? ይመን ምን እቺ የመሰለች ላም እንዴት ነው ማምቱን? አረ አረ ይሄንም ይኔ ቶት ቶት እንጂ ትብላ። አረ ወደ ሳበረ ናጢው ለምን ናጢው ምንድን ነው? ጤፉ ነው። ወይኔ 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 አለው። ኧረ ተዋት እንጂ እንዳያቃጥላችሁ እሳቱ። አንተ እንዴት እንግዲህ ቁርስ እየተሰራ ነው አሁን። ቁርስ የማተው የራቱ ትርፍ እንኩቶ ጭድ አድርጉበት። ማታ ነበር ያነኮቱት። ከዛ ማታ ካነኮቱት በኋላ ማለት እንኩቶ እንግዲህ ብዙ የገጠር ልጆች ታስታውሳላችሁ፣ አውድማ ሲታደር በአብዛኛው በዚህ ሰዓት እንኩቶ ይነኮታል። ስንዴ፣ አተር፣ በቆሎ። በቆሎ ማለት እንዴ? የበቆሎ እንኩቶ እንዴት በዚህ ሊበስል? በአብዛኛው ወጣቶች የሚያነኩቱት ስንዴ ነው። እናቶ ክንዶ ካሳ እንግዲህ ምርጥ ገበሬ ናቸው እንደምትመለከቷቸው። አዲስ አበባ አልኖርም አልየው ብሏል። አዲስ አበባ ለጉብኝት ነው። አዎ ከብቶቹ ራሱ ተከባብራችሁ አጠገብዬ ብሎ አይዋጉም። እና አሁን ቁርሳችንን እንግዲህ እንበላለን፣ ጠላችን እንጠጣለን። እቤት ብዙ ጊዜ ወጣቱ እቤት አንበላም። እንግዲህ እንበላለን፣ ጠላችን እንጠጣለን። ወደ ስራችን ወደ የስራችን ስለማይረባችሁ ነው። እንትን ነው በቃ አሁን ጥጋብ ነው። ታሳስ አይደል እንዴ? ታሳስ በጎች ሲያምሩ ክንዱ ሲያነኩት ልምድ ያለው አነኳኮት ነው። አንተ ገበሬ፣ ደጉ ገበሬ ክብር ይግባው። እውነት አይማ ክላ ክላ አንተ ወደ በደንብ እንትን ይበሉ። አዎ ልምዳችሁ ራ እንዳትቃጠል ነው። ነስነስ ያደርጋል ይጭዷል። ደህና እናቴ አንዱ ብቻ አይደለም። አዎ ነው። አዳሽ ምን እሺ ቃል እሺ እሺ ወይኔ ሄደች። ገና ነው ቸልም እግሯን አንዳንዶች እኮ ይረግጣሉ አይደል? አዎ ታስረው ተደንግረው ያዘው። አሁን ጨረሰው ብረሽ ተራጭ ያለው ነው። ተነኮተ አሲቡልልልልል እያሉ እንትን እንዲለይ ነዋ። ማታውማ ጨለማውን እንጂ እኮ ያምራል።
ብሉ በሉ፣ እኔም ልብላ። እንግዲህ ነይ እንብላ። እሺ አሁን ይህንን ፍስ ታደርግና አዳሚ ጠላሽን ዝጥር ታደርጊያለሽ እናቴ። ወበሬ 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 እንካ ወዴት አይገጠር ወደ ነው እንኳን አሁን ደጁ ውጭ ልብል ብቻ ፍቅር እንዲህ ነው። ከተሳሰቡ አይቀርም። ወይ ነው በጣም ቀይ ከመሆኑ የተነሳ ስታይ ቆንጅዬ ነው የጠቆረው። ሲ ጎመኑ ይኸው ይገርማችኋል። ጎመኑ ተጓሩ እውነት ነው። አሁን ቀንጠስ ቀንጠስ አድርጌ ቀርድድ ቀርድድ አድርጌ ቅቅል አድርገውና እሽት አድርገን ብልት። እውነቴን ነው እውነቴን ነው። ቤተሰቦች እኔ እውነቴን ነው። ገበሬን አክብሩ ሁልጊዜ እኔ ገበሬን አክብሩ። አንዳንድ ሰው አለ እና ምን መሰላችሁ፣ ማክበር ነው የሁሉ ነገር የሚገኘው ከዚህ ነው። አዛው ውድ ቤተሰቦቼ፣ ቤተሰቦቻችን ይሄ ህይወት ይናፍቃችኋል። እንደዚህ አይነት ነገር ደግሞ ማበረታታት እኔ ሲናፍቀኝ ነው ብድግ ብዬ የመጣሁት እና አንዳንድ ሰው ያለው እውነት እውነት በጣም ነው ቅር የሚለኝ። እንዴት ገበሬ አርሶ ላለቀስ መስላችሁ? አረ እኔ ዘና በሉ ብዬ ነው መስላችሁ። ኑሮውን እናውቀዋለን እኮ ተመልከቱት። ያለምንም ክፍል ለእኔ ላለባበሴ እንዴት ነው የገጠር ሙሽራ ነው የምመስለው። በቃ ልጅ የለኝም ብዬ ዝም ላግባ መሰለኝ። አንዱን እንግዲህ ነጭ ልብስ አለ። በነገራችን ላይ የጎጃም የባህል ልብስ ነጭ ነው እንደ በአብዛኛው። ግን ይሄ ስራ ስትሰሩ ነጭ አይመችም። እንደውም በቃ አርጅት ያለ ልብስ ነው የሚለበሰው። ለምን ስራ ሲሰራ ነጭ እንደዚህ ፏ ተብሎ አሁን እንደዚህ ተደርጎ በአብዛኛው ገበያ የሆነ ፕሮግራም ሲኖር ሰርግ ላይ ምናምን ነው። ምክንያቱም አይመችም። አሁን አብሮ ለማጨድ ምን ለማለት ምን ለማለት ቤት ለመለቅለቅ እንጨት ለመልቀም ይሁን ብዙ ነገር አለ። እንደዛ ሲሆን እንደዚህ ስለማይመች እውነት እውነትም ስንነጋገር ነጭ ልብስ አለ። ነጭ ልብሱ የባህል ቀን ነው። እኔ ግን ምንም ብለብስ የሚያምርብኝ ሰው ነኝ። በነገራችን ላይ ቤተሰቦቼ እና እኔ አንዳንድ ሰው ያው እንግዲህ ቲክቶክ ላይም ዩቲዩብ ላይም አያለው እና ምንድን ነው የማየው ብዙ ጊዜ ሰው እኔን በጣም ትወዱኛላችሁ፣ ታከብሩኛላችሁ፣ እግዚአብሔር ያክብራችሁ እና ለምንድን ነው ማሰለጥኝ መሰልጠን አለብሽው። እኔ በአብዛኞቹ ትወዱኛላችሁ፣ ግን ለእነዛ ሰዎች አንዳንዴ መልእክት ማስተላለፍ ያስፈልጋል። ምንድን ነው መሰልጠን ሲባል ያው ግዴታ የራስን ትቶ የሰው መከተል ያለብኝ። እኔ ደግሞ እንደዚህ አይነት ቦታ ነው ይሄ፣ ለምለም የሆነ ቦታ፣ ምንም የማይጠፋበት ቦታ ጎጃም ወለለው ወለለቱ ጎጃም ውስጥ ትውልጄ ድኩሶኒ ማስተዋወቅ ነው ፈልግ እንጂ እኔ ሄጄ ከተሜን ብዙ ጊዜ እንደውም ነግሬያቸዋለሁ ለእናንተ። እኔ ሄጄ ከተሜ ነኝ ካልኩኝ ከተሜው ከተማ ነኝ ካለ ለምን ይህን የመሰለ ማህበረሰብ ይህን የመሰለ ሁሉ ነገር የሚገኝበት ለምን ብዬ አፍሬ ደረቴን ነፋ ቀብረር ኮራ ዘራ ብዬ አዎ እኔ የገጠር ልጅ ነኝ ብዬ እናገራለሁ። ቢዱ ጎጃሜን ቢዱ ጎጃሜን መጫለሽ በለኔ ደረቴን ነፋ ቀብረር ኮራ ዘራ ብዬ አዎ እኔ የገጠር ልጅ ነኝ ብዬ እናገራለሁ። ወዴ ነይ ነይ ወዴ ነይ ነይ ይሄ አራሽ አጉራሽ የሆነ ህዝብ በዚህ በጠራራ ቦታ እንደዚህ አይነት ነገር የሚገኝበት ገጠር ነው። ምንም ነገር ያለው ገጠር ነው። ስለዚህ ገጠሬ አንቺ ገጠሬ ባላገር ምናምን ለምትሉ መልክቴ አሁ ባላገር ነኝ። እህቴው መላ ዘውዴ ዘውዴ እህቴው መላ ዘውዴ ዘውዴ እህቴው መላ ዘውዴ ጎጃሜ ይሉኛል ይሉኛል ጎጃሜ ወዴ ነይ ነይ ወዴ ነይ ነይ አለም ነይ ነይ ኧረ ነይ ነይ ወዴ ነይ ነይ ወዴ ነይ ነይ ያኛው ሞኙ ታትዬ ምንሽን አሞሽ ነበር ጎጃም ወለላሆ ማርና ወተቶ ናፈቀኝ እሸቱ
ጎጃም ወለላው ማርና ወተቱ ናፈቀኝሽ ወለላው ማርና ወተቱ ናፈቀኝሽ መቀነቷን ታጥቃ ዋንጫ ለቀለቀ ስላችሁ ማር ነው ገናችሁ ስላችሁ አንተ ጉብሉጋ ወርደከ የአገሬ ልጅ ማሰው ይታየው ቆሎም አቤት ቆሎው ቅድም አሁን ደግሞ እየወቀጥኩት ነው ከዛ ደግሞ እፈጫዋለሁ ይሄ ማለት እኮ ወፍጮ በቅርባችን ቢኖር ኖሮ እናቶቻችን እንደዚህ አይላጉ ነበር እነቴ እንዴት ሰውቼ ደረቆቱ ይፈጫ አድርገና ግን ቶሎ እንዲደቅ ወቅጠን ነው ምን ፈጨው እንዴ ትግዳር እናቴ ድረሽ ትግዳር በግዱ እዚ መብራት ገብቶ እናት ቤት ሰዎች እናቶች አርፋው ነው ቀድም ስቆላ እንግዲህ አይታችሁኛል አሁን ደሞ ይፈጫል እየመሸነው ነው ራሱ በዛ ላይ መብራት የለ መከራ ለመፍጨት ነው ትንሽ እና መብራት ቢኖር ይቆላና ይሄዶ ይፈጫል ግን መብራት ስለሌለ ይሄ ደረቆት የሚወቀጠው ደሞ ተሎ እንዲደቅ ነው ማሽላ ስለሆነ በቀሎ ስለሆነ ወይኔ እናቴ እኔ ሙያ ያለኝ ሴት ነኝ እሺ አዎ እዚያው አግብቼ ልቀር ስለሆነ አሁን ኧረ ገጠር ይሻለኛል እናቴ ገጠር ስራው ነው እንጂ መከር ወይ ስራው ወይ ስራው ወግብ ቁርጥ ኧረ ባዛኝቶ ስራው ተው እናቶቻችንም ሙተዋል እኮ ማርያም ስንቱን ሰራሁት እኔ አሁን ሚጣ ሚሚ ደህና ነሽ ወይ እንደውነት በቀጣይ ነው ትከሉ ወፍጮ እንደ እዚህ ሰፈር አመራር እንደው ምን አለ ቢታ ወፍጮ ቢተክልላቸው መብራት ቢመጣ እኔ እንግዲህ ስንት አመቴ ያው መብራት የለም እኛ አካባቢ እዚህ ትግዳር ስላች ባቦ መስመር በዛኛው አለ ይሄ አሁን ጉልበት ይቆጥባል ገንዘብ ይቆጥባል መብራት ቢኖር ሄዶ ይፈጨል እናቶቻች መልፋት ነው ማርያም ለረብ ስላሴ ያው እኔ አንዚ እኔ ቆሳ አይው ከተማ ስቆጥ ስንት አመት ግን አሁን ማራ ይልኛ ቤት ይልሞ ቢኖር አናስፈጨም እንዴ ቤተሰቦች እውነታው ነው እንግዲህ መቼም የሌለውን አለ አይደለም ለማን ብዬ ቢኖር ነው እንዴ በጆ ቁጣሉ እንዴ ወስጄ አስፈጨዋለሁ እስኪውን ይሄ ምስክር እኮ ነው ዛሬ ስኔ አገስኳት ነገ ከነገ ወዲያ ባኙ ክፍለ ዘመን ወቀጣ ኧረ ረስለስ ወይኔ ወይኔ ቢት ባኙ በዚህ በሰለጠነ ኧረ እይ አይ አይ እውነት የኛን አካባቢ መሰው አምራር ራስ የሚያውቀው አይመስልኝ እና ታዲያ ወቀጣና መፍጨት ድሩ ነው አሁንም አለኛ ኧረ ሚሚ ቻበይ እሺ እና አሁን በእጅ ተንበርክኮ እየተፈጨ በሙቀጫ እየተወቀጠ በርበሬ እናቶቻችን በሙቀጫ እየወቀጡ ድቁስ አሁን ግን ዘመኑ ሰልጥኗል ቴክኖሎጂው ረቋል መብራት በየቦታው አለ ይበላል ግን እኛ ቤት ይኸው አሁንም እየተወቀጠ ነው ይኸው እየወቀጠ ማርያም ነው ሀቅ ነው መቼም እንግዲህ መብራት የሌለውን አለ አይደለም ስለዚህ በዚህ በሰለጠነ ዘመን ወቀጣ ማውቀጥ ይሰለቻል አይ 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 እንዴ እዚህ ሽም ቤት ጎበዝ በይ አዎ ይሄ ራሱ አንድ ባህል ማስተዋወቅ ነው ባህል ነው
ነይ ማዩ ገና ሊፈጭ ነው አይደል? አዎ ማርያም ቆይ ላሰንሽ። ልጅ ያሸሽ ነው? ቆይ ላምጣልሽ ቆንጥሬ ላሳያት። የሀገሬ ልጅ አንተ ጉብል አንተ ጉብሎ ጋ አንተ ጉብሎ ጋ ወርደ ከማማ ለጉጭ በልናው ጋ የሀገሬ ልጅ አንተ ጉብል አንተ ጉብሎ ጋ አንተ ጉብሎ ጋ ወርደ ከማማ ለጉጭ በልናው ጋ አንቲ ትቅንት እሸት የትቅንት እሸት የውሃ ዳር ሰርዶ ማሽላ ጠባቂው ጠባቂው ያለኸው ከማዶ ምነው ምን አጠፋ ሆይ ምን አጠፋ ሆነ ምን በደልኩ ልቢኖ ነጨብከው ሆይ ወነጨብከው ዋሽንት ፈርቶ ብቅ በል በማሳዊን ይሸጋ ልቤ ዘመተ ለጋ ናለኝ አገሬ ልጅ አንዴ ተንሰፈሰፈልህ ለቤ ናፍቆ አንተ ልጅ አንተ ልጅ አንተ ልጅ ተለመነኝ ልቤን መልስልኝ። ያው ማሰውም እዚህ አለ፣ በቆሎም እዚህ ነው፣ አማማውም እዛ አለ።